ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የዩቲብ ቻናል ቤተሰቦች ደግሞ ጎንደሪያን ፔሪድ ነው የምናየው ማለት ነው እንግዲህ ጎንደሪያን ፔሪድ ላይ ደግሞ ብዙ ብዙ ነገሮች አሉ ኢትዮጵያ ወደ ከፍቶ የደረሰችበት ጊዜ ተብሎ የሚያያዘውን ወደ ስለ ጎንደሪያን ፔሪድ ብዙ ነገር እናየራለን በዛሬው ቪዲዮ ከጎንደሪያን ፔሪድ በተጨማሪ ደግሞ የምናየው ነገር ምንድን ነው ስለ ዘመነ መሳፍንት ስለሚባለው ጊዜ የመሳፍንት ዘመን ተብሎ ስለሚጠራው እናያለን እንግዲህ ጎንደሪያን ፔሬድ እና ዘመነ መሳፍንት ስናይ ቢግን ዊዝ ሰርጸ ድንግል ነው ጎንደሪያን ፔሬድ የጀመረው በሰርጸ ድንግል ነው ሰርጸ ድንግል ሲያስጀምረው ሆይን ዘ ሴንተር ሽፍተቱ ጎንደር ኤሪያ ነው እንግዲህ ሴንተር የሚያስተዳድርበት ሴንተር ወደ ጎንደር ኤሪያ ሽፍት አደረገ ሮያል ካምፑን ደግሞ የፈጠረ ኢንፍራንዝ ላይ በ ሰባ1ድ ፈጠረ ማለት ነው ይሄ ፖለቲካል ዴቨሎፕመንት ውስጥ እንግዲህ በጎንደር የነበረውን ፖለቲካል ዴቨሎፕመንት ማየት ብቻ ሳይሆን ጎንደሪያን ፔሪድ ለኢትዮጵያ ያበረክቱት ነገር እዚህ ጎንደር የሚባሉ ነገሮችን እነሱ ሱን ጭር ስለምናይ ነው እንግዲህ በፖለቲካል ዴቨሎፕመንት አንጻር ሰርጸ ድንግል እንደመሰረተው ብዙ ጊዜም ፈተና ላይ ይመጣል ብዙ ጊዜ ቴዎድሮስ ነው የመሰረተው ብለውም ያስባሉ ነገር ግን ጎንደሪያን ፔሪድን የመሰረተው ሰው ማን ነው ሰርጸ ድንግል ነው ማለት ነው ሱሱኒዮስ ስታብሊሽ ካፒታል ከዛ በፊት ደግሞ ሱሱኒስ ካፒታል ሲቲዎችን ቆጋ ላይ ጎርጎራ ደንጋዝ እና አዘዞ ላይ ነበረ የመሰረታቸው ማለ ካፒታሎችን ከዛ ጎንደር በ1636 1 በፋሲለደስ ተመሰረተች ማለት ነው እንግዲህ ሁ ፋውንድድ ጎንደር ከተባለ ፋሲለ ደስ ነው ግን የጀመረችው ደግሞ በሰርፀ ድንግል እንደሆነ ይነገራል እና ሂዝ ካፒታል ሴቱን ጎንደር አስቀመጠ አቺቭ ዲስክሎሪ ዱሪንግ ዘሪጂንስ ፋሲለ ከዛ ይኋኒስ አለ ከዛ እያሱ እያለ ቀጥሏል ማለት ነው አቺቭ ግሎሪ እንትኑ ማለት ነው ሂድ ስቶሬሽን ኦፍ ኢትዮጵያ ሪሊጅን ጎንደሪያን ፔሪ ሌላው ካደረገው ነገር መካከል ይሄ ፋሲለ ደስ ምናምን ቅድም በባለፈው ቻፕተርም እንደነገርኳችሁ ምን አድርጎ ነበር ኦርቶዶክስ ወደ ቦታው መልሶ ነበር ምክንያቱም እነሱ ስኒዮስ እነዚህ ካቶሊክ ንጄሴስት የሚባሉትን ካቶሊኮችን ወደ ኢትዮጵያ አምጥተው ብዙ ጦርነት ነበር ያንን አስወግዶ ክሎዝ ዶር ፖሊሲ የሚባለውን ነገር አስቀጥሎ ኢትዮጵያን ኦርቶዶክስ ቸርች ወደ ቦታው መልሶ ነበር ስታብሊሽመንቱ ሮያል ፕሪዝን አት አምባ አምባ ወህኒ ላይ ደግሞ ሮያል ፕሪዝኑን ከፍቶ ነበር ማለት ነው እንግዲህ ቱሶልቭ ሶልቭ ፕሮብሌም ሪቨር ወይም ዘ ሜጀር ሪፎርም ኦፍ ዘ ፔሪድ ነው በጎንደሪያን ፔሪድ ላይ ብዙ እንትኖች ነገስታት ተነስተው ነበር ያንን ሪቫይቫል ለማድረግ ለመፍታት የስልጣን ሽኩቻ እንዳይፈጠር በማለት እንደ አንባወህኒ ላይ ሮያል ፕሪዝኑን ከፍቶ ነበር ከዛ ዮሐንስ ዘፈርስት ምናደረገ ሰፓሬት ኳርተር ሙስሊም የራሳቸው ቦታ ሰፓሬት ሙስሊም ኳርተር አዲስ አለም ላይ አዲስ አለም የምትባሉ ቦታ ወደዚህ ወደ አዲስ አበባ ወጣ ብሎ ወደ ኦሮሚያ ክልል አካባቢ ላይ አዲስ አለም ማርያም ምናም ትባል ቦታ ላይ እዛ ጋ ከፈተላቸው ማለት ነው ሰፓሪ ኳርተር እና እያሱ እያሱ አንድ ምናደርግ ሪፎርምን ቴነር ሲስተምን ሪፎርም አደረገ የመሬት ባለቤት እንትንን ይህን ሲስተሙን ለአንድ ሜጀርመንቱን ኢን ቤገ ምድር በጂ እንትን በጂ ምድር የሚባል ነገር ሜጀርመንቱ ደግሞ በጂ ምድር የሚባል ማለት ነው ታክስስ ንድ ከስተምስ እና ሪቫይዝድ ፈትሀ ነገስትን ደግሞ ምን አደረገ እንደ አዲስ ሪቫይዝድ አድርጎ በአዲስ መልኩ አቋቋመ ይህም ፈትሀ ነገስትን ደግሞ ምን ብሎ ሰየመው ፈትሀ ነገስት በሌላ ሰው ምን ተብሎ ይጠራል ሲቪል ኮድ እንለዋለን ማለት ነው እንግዲህ ጎንደሪያን ፔሪ ላይ ብዙ የተፈጠሩ አሳሲኔሽን ወይም ግድያዎች ነበሩ ከተፈጠሩት ግድያዎች መካከል አሳሲኔሽኖ ኦፍ እያሱ አለ እያሱ ኪልድባይ ሂስ ኦንሰን በራሱ በገዛ ልጁ በተክለ ሃይማኖት ተገደለ ከዛ አንሸርድ ኢን ፖለቲካል ኢንስታቢሊቲ ኢንቮልቭ ኢንትግሬስ ፖዚሽኒንግ ነው ይሄ በስ በመርዝ ነበር የሚገሏቸው ከዛ ተክለ ሃይማኖት ክራውድድ ሆነ ስልጣኑን ያዘ ቆቡን ከደፋ ወዳ በ ተርን ደረሰ እና በቴዎፍሎስ ምን ተደረገ ተገደለ ቴዎፍሎስ ደግሞ እንደገና በ ተገደለ ፖዚሽን ተደርጎ ወይም ተመርዞ ነበር እና በ ተተካ ከዛ ሂምሰልፈ ወስ ፖሲንደን ባካፋት ከሆነ ማለት ነው ደግሞ እሱ ደግሞ በባካፋ አጠቃላይ እያዙ ተክለ ሃይማኖትን ተክለ ሃይማኖት ቴዎፍሎፍን ቴዎፍሎፍ ዳዊትን ዳዊትን ባካፋ እያለ ቀጠለ ከዛ ባካፋ ግን እንደሌሎቹ ሳይሆን የሞተው ታሞ ነበር ሞተው ማለት ነው አጅቶ እንደውም ባካፋ የሞተው የሚገርማችሁ ነገር በጠንቋዮች ነው እንዴት እንደሆነ ታውቃላችሁ በሰማይ ላይ ይበራለሁ ብሎ ነው የሞተው ማለት ነው በሰማይ ላይ እየበረረ እያለ ድንጋይ ሊወድቆ እንደሞተ ማለት ጠንቋዮች በሰማይ ላይ እንዲበር ታሪክ ታሪኩን እዚ ያስቀመጥኩላችሁ መጽሐፍ ላይ ማንበብ ትችላላችሁ ማለት ከትምህርቱ ጋር ብዙም ስለማይመጣ ፈተና ላይ እኛ ፎከስ የምናደርገው ፈተና ላይ ስለሆነ ነው ምናልባት ቀጣይ ደግሞ ይህን ቻፕተር እንደጨረስን አሁን ቻፕተር ሲክስንን ፋይፍን ጨርሰን ሲክስን ሰርተን ሲክስ እና ሰብን ከሰራ ነው ወዳ ሙሉ ታሪኩን የኢትዮጵያን ታሪክ ቪዲዮ ለመስራት አቅጃ ያለው ያኔ ምናልባት ይሄ ቪዲዮ ከሀምሳ ላይክ በላይ ካለው ምናልባት የመስራት ቻንስ ይኖረኛል ማለት ነው እንግዲህ በአካፋ ሪስቶር ስታቢሊቲውን ሪስቶር ለማድረግ ስታቢሊቲውን መረጋጋቱን ሪስቶር እንዲሆን እንዲመለስ ሞክሮ ነበር ሂስ ፎሎወርስ ኤንድ ሂስ ዋይፍ ቴጌመንት ዋብን ሰፖርት ያደረጉት ነበር አንቲል ዋስ ፓሳይድ ኢን 1728 ማለት ነው እስከ 1728 ድረስ እሱ እስከ በህይወት እስከቆየበት ጊዜ ድረስ ምን ተደርጎ ነበር በአካፋ ይን ነገር ለመስራት ሞከሮ ነበር በዚዊ በአካፋ በጣም ተንኮለኛ መሪ እንደነበሩ ይነገራል እና ዘ ፔሪድ ኦልሶ ዊትነስ የሚናገሩ ነገር ኢንቮልቭመንት ኦሮሞ ኢንፔሪያል ፖለቲክስ ነው ኦሮሞ በኢምፔሪያል ፖለቲክስ ውስጥ ኢንቮልቭመንት ተሳትፎ እንዲኖረው የሆነበት ጊዜ ኢትዮጵያን ወደ አንድ ለማምጣት ማለት ነው እነዚህ ጊዜው እንዲሆኑ በነገስታት ኢምፔሪያልም እንደ ኦሮሞም እንደ ነገስታት እንዲሳተፍ የተደረገበት ጊዜ ነበር ከዚ ከ1728 1768 ቴጌ ምንትዋ ከሷ ወንድም ራስ ቢትወደድ ወልዳ ወልደ ልኡልጋ የቴጌ ምንትዋ ወንድማ ማን ነው ራስ ቢትወደድ ወልደ ልኡል የሚባለው ማለት ነው ኮርቱን ዶሚኔት ነበር ነበረ ማለት ነው እነዚህ ፖለቲካውንም ሁሉንም ነገር ማለት ነው ዶሚኔት አድርገውት ነበር ማለት ነው ከዛ ዶሚኔት ካረጉት ወዳ ምንድነው ከዛ ሶ ኢንፍሉንስ ዱሪንግ ዘሪጅኖ ፍያሱ እና እየሱዋስ ጊዜ ኢንፍሉንሻል ነበራቸው ተጽዕኖ ነበራቸው ምንትዋበልሶ ቻሌንጅ ድባይ ውቢታ ቻሌንጅ ተደርጋ ነበር ሀርዳውተር ኢለሆነች የልጇ ሚስት ነበረች ፍሮም ወሎ አፍተር ሂስ ዴዝ ኦፍ ኢን ማለት ይሄ ራስ ፒት ወደድ ከሞተ ወዳ በጣም ቻሌንጅ ተደርጎ ነበር ና ይሄም በኢትዮጵያ ታሪክ ላይ በጣም ከሚነሱት ነገሮች መካከል ነበሩ ምን መሰላቸው እዚህ ጋር ቅድም እንደነገርኳችሁ አንዱ አንዱን ገደለው እያሱ ተክለ ሃይማኖትን ተክለ ሃይማኖትን ቴዎፍሎስ ቴዎፍሎስን ዮስጦስ የወስጦስን ዳዊት ዳዊትን በአካፋ በከዛ እያለ በአካፋ እንደ ሞቶ የሚናገር ነበር አደለ ያው አሁን ለምሳሌ የእያሱ ቢስ ውቢት አሚቶ ይቺ እነሱ ጭምር የመጡበት ማል ነው ይቺ ውቢት አሚቶ ደግሞ ማነች ብላችሁ ከጠየቃችሁ ዳውተር ኢንላኦፍ ነች ብላላል ውቢት አሚቶ እንዴት እንዳግቧት ታቃላችሁ አጼ እያሱ ከጥቂት ጊዜ በኋላ ወደ ወሎ አቅንተው ነበር ወደ ወሎ ከሄዱ ወደ ከወሎ ከወሉ አባት የተወለዱት ውቢት የተባለች ቆንጆ ሴት አምጥተው ክርስትና አስነስተው ወለተ ተቤር አሰኝቷ ገቧት አገቧት የተባለ ወንድ ልጅ ወልደው ነበረ ማለት ነው እያሱ ኢየሱስ የሚባል ልጅ ወልደው እንደነበር ነው ማለት ነው የሚያሳየው ማለት ነው ማለት አጼ እያሱ ሁለተኛ ከሞ ተወልዳ ደግሞ ከሁለ ተቤር ሳቢስ ወይም ከዚች ከዊት አሚቶ የተወለደው ኢየሱስ በመንግስቱ ተተክቶ ነበር ማለት ነው እንግዲህ በሁለቱ ሴቶች መካከል ክርክሩ እየበረታ ሄዷል እዚህ በአጼው ኢየሱስ መንግስት ላይ የጎሳ ተጽዕኖ አሳድሮ ነበር ይሄ ነገር ማለት ነው በተጨማሪ ውዝግቡ እየከረረ የሁለት ግለሰቦች ጸብ ከመሆን አልፎ ማለት ነው እነዚህ ዊቪታሚጡ እና ቴጌዋ መጣላታቸው ተከትሎ ምንድነው የሁለት ጸብ እቺ ዋጋ መጣላታቸውን ተከትሎ ወደ ብሄር ግጭት ሁሉ ሄዶ ነበር በሰአቱ ማለት ምክንያቱም ምንድነው የሁለተ ቤተሰብ የተሀሳብ ደጋፊዎች የነበሩት ከወሎ ከየጁ ከራያ ከኦሮሞ ከለቡ ወይም እነዚህ ብርል የተባሉ ሽማምንቶች እየተመሩ አንድ ሺህ ፈረሰኛ አስከትለው ጎንደር እንደገቡ ኦሮምኛም በዛው እንደ ቋንቋ እንዲታይ ብዙ ሰዎች ኦሮምኛ እንዲናገሩ እንዳደረገ በዚህ ምክንያት ጎንደር በቤተ መንግስት ዙሪያ ኦሮምኛ እንደ መነጋገሪያ ይህም ጎንደር መነጋገረኛ መሆኑ ደግሞ ሚስጥር ብቻቸውን እያወሩ ነው ተብሎ ማለት ይቺ ራስ ዊቪታሚቶ የምትባለዋ ኦሮሞዎች በዛ ሰዓት ብዙ ስለነበሩ ሰራተኞቹ ኦሮምኛ እየቻሉ ብናምን ሚስጥር ከዚችኛው እየደበቁ ይመስላት እንደነበሩ በዛ ምክንያት ብዙ ጸብ እንደነበረው ነው የሚናገረው እንግዲህ ቱ ካውንተር ዘግሮ ፎሉ ኦሮሞዎች እያደጉ በመምጣቱ ሮያል ኮርት ኦፍ ምንትባው ከራስ ሚካኤል ሶውል ጋር አሊያንስ ወይም ህብረት እንድፈጥር አስገድዷት ነበር ከዛ ይህ ሰክሰስ ስታብላይዚንግ ሲሽን በት ሪፊዝ ሪተርን ትግራይ ኦልዞ ዲማንድድ ነው ከዛ ይሄ ነገር ግን ራስ ሚካኤል ሱል ትግራይ እንለቆት እንዲወጣ ለየሱ ነግሮት ነበር ነገር ግን ራስ ሚካኤል ስውል አልሰማም ነበረ ከዛ ዚስ ፎሎድ ባይ ዘኪሊንግ ፍ ዩዋሳስን አስከተለ ማለት ነው እንዲገደል ተደረገ ኤንድ ሪፕለስድ ባይ ዮሐንስ ተተካ ነው ዮሐንስ በሰዓቱ ሲተካ ዮሐንስ ማለት የሰባ ዓመት ሽማግሌ እንደነበር የሚነገር ሲሆን ከዛ በራስ ሚካኤል ተተካ መልሶ ደግሞ ሄክል ዮናስ መልሶ ገደለው ማለት ነው ከዛ የራሱ ልጅ ሰንተክላ ሃይማኖትን የራሱ ልጅ ተክላ ሃይማኖትን እንደተካ ተክላ ሃይማኖት ሁለተኛን ከ 1769 እስከ እንደ ተካው ይነገራል ዘይ ዘ ሳፍንት ይሄ ነው ለዘመነ መሳፍንት መግቢያ እንደሆነ የሚነገረው ማለት ነው ዘመነ መሳፍንት እንዲጠልቅጽ ያደረገው ማለት ነው እና እዚህ ጋር ደግሞ አቺቭመንት ኦፍ ጎንደሪያን ፔሪድ የሚባል አለ ጎንደሮች በዘመናቸው ብዙ ነገሮችን ሰርተዋል በአርኪቴክቸር ላይ ፔንቲንግ ላይ ሊትሬቸር ላይ ትሬድ እና ኦርባናይዜሽን ላይ ብዙ ነገሮች ሰርተዋል ማለት ነው የሰሩትን ስናይ ጎንደርያን ፔሪዶች አርኪቴክቸር ላይ ጎንደሪያን ኪንግ ቢውልት ካስትሎችን ገንብተው ነበር ግንቦችን ገንብተው ነበር ብሪጆችን ድልዮችን ሬሲደንሶችን እነዚህ ሬሲደንሶችን መታጠቢያ ይሄ ጥምቀ የሚከበርበት መዋኛ ላይብረሪዎችን ታወሮችን እነዚህ ህንፃዎችን ሌለ ማማዎችን ጠላ ሲመጣ ለመልከቻ ፎርቲፊኬሽንስ የሚባሉትን ምሽግ መስራትን ምሽጎችን ንድ ቸርችን ቤተ ክርስቲያኖችን በአርክቴክቸሩ ዘንድ ገንብተው ነበር ይሄ ደግሞ ጎንደሪያን ፔሬድ ሪፒት ስፕሊንደር የሆነውን አክሱማ እና ላሊበላዎች የሰሩትን የአክሱማ ወልት አለ የላሊበላ ወልት አለ የእሱን ስፕሊንደር አስደናቂ የሆን እና አንጸባራቂ ስራዎችን እንዳስቀጠሉ ይሄ ደግሞ ኢትዮጵያን ኢትዮጵያን ወይም ኢትዮጵያን ተሀድሱ ኢትዮጵያን እንዲያስ ብላቸው የሚነገር ነው ማለት ነው ፕሌስ ሌላው ፓላሶ ፋሲለደስ የፋሲለደስ ህንፃ ህንጻ ዋን እያሱና ዳዊት በካፋ እና ምንትባዌር ፋውንዴን ዘሲቲ ኮምፓውንድ አካባቢ ይገኙ ነበረ ማለት ነው በአንድ ዩኒፋይ አርጎ ለመምራት ካለው ቅድ አኳያ ማለት ነው ቢፎር ፋሲል ከፋሲል በፊት ሰርጸ ድንግል ቢውልት ሂስፓላሳት ጉዛራ ላይ ገንብቶ ነበር እንዲሁም ዘፈን ሁንዶዋለው ማለት ነው ፍራንስ ላይ ፋሲል ነው ጉዛራ ታሪኩ የሚጀምረው እንደሁም ጉዛራ ነው ይባላል ማለት ነው እንግዲህ ፓላሱ መጀመሪያ የተገነባው ጉዛራ እንደሆነ ኖቶንሊ ካስትልበት ብሪጆችም ካስትል ብቻ ሳይሆን ብሪጆች ህንፃዎችም ድልድዮችም እንደተገነቡ ከዛ ሰርፀ ድንግል ቢውልት ብሪጅ ኒርቱ ዘፓላሱ ሲኒስ ኦቨር ብሉ ናይል ላይ አላታ ላይ አላታ የሚባል ቦታ ላይ በናይል ወንዝ ላይ ድልድይ እንደገነባ ይነገራል ማለት ነው እንግዲህ ሌላው አቺቭመንት ኦፍ ጎንደሪያን ፔሪድ ብለን የምንጠራው ፔንቲንግ ላይ ስዕል ላይ ነው ነው ፕሮዳክሽን ኦፍ ሪሊጂየስ ፔንቲንግ ሃይማኖታዊ ስዕላዎች የተሳሉበት ማኑስክሪፕት የምንላቸው መጽሐፍ ማተሚያ ከመፈጠሩ በፊት ጽሁፎች የሚጻፉበት በብራና በእንጨቶች ላይ ኦርናመንቶች ላይ በመሳሪያዎች ላይ በመሳሰሉት ላይ የተለያዩ ፔንቲንግ ጥበባቸውን አሳይተው ነበር ቸርችስ ቸርቾች ቢውልት ባይ ምንትዋዊር ኖን ፎር አይ ፔንቲንግ ክሮስ አርትወርክ ነው በምንትዋ በሰአቱ ተገንብተው የነበሩ አብዛኛው ቤተክርስቲያኖች ከሚታወቁባቸው ነገሮች መካከል በአጼምን በክሮሶች ሰዎቹ በመስቀል ውስጣቸው በተሳለው መስቀልና በስዕላቸው ነው ማለት ነው ሌላው ሊትሬቸሮች አሉ ኢምፔሪያል ፕሮቪሽናል እነዚህ ስክሪፕቶሪያል ፕሮዲስ ግሬት ነንበር ማኑስክሪፕቶች እነዚህ ጸሐፊዎች ጠበብት ደራሲዎች ብዙ ጽፈው ነበር ቢሳይድ ኦፍ ጎስፒልስ ከሀሜት በላይ ዘሚራክል ሶፍ ሜሪ ኢትዮጵያ ሴንትስ ኤንድ ዘ ሊታኒያንስ መኒ አዘር ካይንድ ኦፍ ኢሉሚኔትድ ማኑስክሪፕቶር ኦልሶ ፕሮዲስ ብዙ ማለት ከሀሜትን በዘለ ብዙ ታሪካዊ ያላቸው እነ ሚራክሎችን ኦፍ ሜሪ ሚራክል ኦፍ መሪ የሚባሉትን ኢትዮጵያ ያሉ ሴንቶች እነዚህ ስለ ቅዱሳን ምኑ ብዙ ነገሮች የተጻፉበት ጊዜ ሲሆን ሌላው ትሬድ ና ኦርባናይዜሽን የንግድ ልውውጥ እና የሰፈራ የከተሚነት አንድ ቦታ ሰዎች ተረጋግተው የሚኖሩበትን የተፈጠረበት ሲሆን ሎንግ ዲስታንስ ትሬድ ሮቶች ሳውዘርን ሪጅን ዘመሰዋ እና በሳውዝ በኩል ያለው የትሬድ ኦርባናይዜሽኑ ሮቲኑ ከሳውዘርን ሪጅን ላይ መጸዋ የሚባሉ ምስዋ ወይም ምስዋ የምንለው በመተማ በኩል ደግሞ በኢትዮጵያ ሶዳን ቦርደር ጋር እንደተገነባ በሰአቱ ደግሞ ጎልድ ይሄ ወርቆች ሳልት ጨው ምናምን እንደ ሚዲየም ኤክስቼንጅ እንደሚያገለግል ዴይሊ ማርኬት ኮምን እንደነበር በየቀኑ ሰዎች እንደሚገበያዩ ዘሲቲቪካም ሬሲደንስ ፎሬነሮች ላይክ ከተማዋ ደግሞ ለፎሬን እነዚህ ጎብኚዎች ምናምን ፎሬነሮች በተለይም ከህንዶች ከግሪክ እና ከአርሜኒያ በሚመጡ ሰዎች እንደሚመጡባት እና ከስልሳ ሺ እስከ ሰባ ሺ ሰው ሆነው ያችን ከተማ ኦርባናይዝ እንዳደረጉ ከተሜነት እንደመጣ ያሳያል ማለት ነው እንግዲህ ጎንደሪያን ፔሪድ ይሄን ይመስላል በጎንደሪያን ፔሪድ ላይ እንድትይዙት የምፈልገው ነገር ምንድን ነው ዋነኝነት የነዚህ ሰዎች የተገዳደሉ እነዚህ በተለይ እዮሲያስን ተክለ ሃይማኖት በልጁ እንደገደሉ ተክለ ሃይማኖትን ደግሞ ቴዎፍሎስ ቴፍሎስን ዳዊት ዳዊትን ባካፋያለ ስልጣን እንደቀጠል አቺቭመንቱን በስነ ለመያዝ ሞክሮ በደንብ ፈተና ላይ ይመጣል አርክቴክቸሮቹን ፔንቲንጎችን ሊትሪዶችን እና ትሬድ ኦርጋናይዜሽኖች እንደሆኑ ከፋሲለደስ በፊት ሰርጸ ድንግል ጉዛራ ወደ ኢንፍራንስ አካባቢ በ1586 ግንብ እንደገነባ እና ድልዮችንም እንደሰራ እነሱን ያዙ በመጨረሻ የምናየው ዘመነ መሳፍንት ስለሚባለው ሲሆን ዘፔሪዶ ዘመነ መሳፍንት የምንለው ከ1769 እስከ1855 ነው ማለት ነው ይሄን ነገር ከማየታችን በፊት ለዩ ቻናላችን አዲስ የሆናችሁ ሰብስክራይብና ላይክ ማድረግ እንዳትረሱ ቪዲዮ ከተመቻችሁ ላይክ ለጓደኞቻችሁ ሼር እያደረጋችሁ ወደ ቀጣዩ እንሄዳለን እንግዲህ ዘመነ መሳፍንት ላይ በጣም ብዙ አቺቭመንቶች የተደረጉበት ነው ማለት ነው ዘመነ መሳፍንት የምንለው የመሳፍንት ዘመን እንደነበር የሚነገርለት ሲሆን ብዙ ዋርለርዶች ሪጂናል ዋርለርዶች ራሳቸውን እንደ ንጉስ እያወጁ ጉልበተኛ የሆነ ሁሉ ንጉስ እንደሆነ የሚቆጠርበት ነው ማለት ነው እንግዲህ ዘመነ መሳፍንት ላይ ከትልቁ ራሳሊስ ከትንሹ ራሳሊ ድረስ ከ1777 እስከ 1847 ሲሆን አጠቃላይ አራት አካባቢ ንጉሳት ነግሰው ነበር በሰዓቱ እንግዲህ ለብዙ ዓመት በመግዛት ደግሞ ሳህለ ድንግል የሚባለው ሀያ ሁለት ዓመት በመግዛት የሚተካከለው እንደሌለ ይነገርለታል እንግዲህ ይህን ዘመነ መሳፍንትን ምንድ ነው የሚለውን ስናይ የመጀመሪያው ሪፈር የሚያደረገው አክቹዋል ፓወሮስ ዘሃንድ ኦፍ ሎርድስ እነዚህ በጌቶች እጅ ላይ እንደነበረ ማንም ስልጣን ያለው እንደ ንጉሥ ራሱ እንደሚሾም ነበረ ፍሮም ዘታይሞ ራስ ሚካኤል ሲሆል አሲስንድ ባይ ኪንግያሱ ራስ ሚካኤል ሲል ኪንግያሱ ሲገድል ማለት ነው አስራ 9 እስከ አስራ8ምንት ባለው ጊዜ ከሀሳ ኃይሉ ክራውድድ አስ ቴዎድሮስ ሆኖ እንትን ነገሰ ማለት ነው ከዛ ራስ ሚካኤል ደግሞ ምንሆነ ኪንግ ሜከር አቴምፕት ሆነ አቴምፕት ዶሚኔት ዘሪጅናል ሎርዶችን ለመቆጣጠር ሞከረ ማለት ነው ራስ ሚካኤል ሲሆል የሚባለው ራስ ሚካኤል ሲሆል ከዛ ኮንስቴሌሽን ሶፍ ለርዶ ፍ ጎጃም አማራ ላስታ ኤንድ ወሎፎቴ ኢንዲፊትድ ሂድማት ዘባትሎፍ ሰርባኩሳ ሀብራኩሳ እንግዲህ ሀብራኩሳ ላይ ራስ ሚካኤልን እነዚህ አድንጋ ሆነው ጎጃም አማራ አማራ ኮላ በፊት ላይ አማራ ላስታ ወሎ ሆኖ ዲፊት አድርጎ አዘባትሎ ራስ ሚካኤል ተገደለ ዘመን ፖለቲካ ትግራይ ነው ሪጂን የነበሩት በሰዓቱ ትግራይ ሰሜን አካባቢ ደንቢያ የሚባሉት ላስታ የጁ ወሎ ጎጃም እንዲሽዋ ነበር ማለት ነው እንግዲህ የነበረ ላይ ያለ እየመጣ ወደ መጨረሻውም ያልደረሰ ሲሆን ሌደሩ ደግሞ ሴንተር የሚገኘው ደብረታቡር ላይ እንደነበር የዚህም መሪ ደግሞ አሊጓንጉል ወይም አሊዋንድ ወይም ታላቁ አሊ የሚባለውን ሲሆን ኮንሲደር ዳ ዘፋውንደሮ ፍ የጁላይና ሲቲ በ1786 ወይ 1786 ላይ እንደመሰረተው ይነገርለታል ከዛ የእሱ ዜንስ የደረሰው ኢትስ ዜንስ አንደር ጉግሳ ማርሶ በጉግሳ ማርሶ ጊዜ ይሄ አሊጓንጉል ወይም አሊዋን ከፍተው ላይ እንደደረሰ ሁሜድ ነን ስቶፕ ስትራግል አጌንስት ራስ ወልደ ስላሴ እንደርታና ደጃዝማች ሰባሰገድ ወልዱ ኦፍ አጋሜን እነዚህን በ በየጊዜው ነን ስቶፕ የሆነ ስትራግል ሳያቋረጥ ይዋጋቸውና ይፋለማቸው እንደነበር የሚያሳይ ሲሆን በ1826 ጉጉሳ ሰክሰሰር እነዚህ የጉጋ ሰክሰ ተተኪ የነበረው የአሊ ዋንጉል የጁዳ ናስቲ ተተኪ የነበረው ጉጋ ሰክሰሰር ይማም ይባል ነበረ ከዛ ከ1825 ለሶስት ዓመታት እስከ ስምንት ድረስ ማለት ነው እስከያስምን ድረስ ከዲፊትድ ሀይለ ማርያም የሰሜኑን በሳቱ የነበሩትን ሀይለ ማርያም ገብሪኦፍ ሰሜንን ዲፊት አደረገ ማሩ ደንቢያኑ ኦልሶ ኪልድ ኢንዘባትሎ ኮሶቨር አሁን እዚህ ጋር ኮሶቨር ላይ ማኑ ዲፊት የተደረገው ማሩ ኦፍ ደንቢያ ማሩ ኦፍ ደንቢያ የተለይ ዲፊት አደረገ ኮሶቨር ላይ ማለት ነው እንግዲህ ቅድም ይሄ አሁን እዚህ ጋር ዋነኝነት ምን ትይዛላችሁ መሰላችሁ ከዚህ ፒፒቲ ላይ መጀመሪያ ምን ፖለቲካ ሪዥን የነበሩት ትግራይ ሰሜን እና ደንቢያ በእጅ ምድር ላስታ የእጁ ወሉ ጎጃ ሜንድሸዋ ነበሩ ብለናል ከዛ አሊጓንጉል የእጁ ዳይናሲቲ መሰረተ የእጁ ዳይናሲቲ ደግሞ በጣም ከፍታ ላይ እየደረሰው በጉጋስ ማርሶ ጊዜ እንደነበረ ነንስቶፕ የሆነ ስትራገል እንደሚያደርግ ከነ ራስ ወልደ ስላሴ ኦፍ ኢንደርታን ከሚመረው ራስ ወልደ ስላሴ ጋር ደጃዝማች ሰባሰገዶፍ ወልዱና ወልዶ አጋ አጋሜን ከሚመራው ደጃዝማቸው ወሎ ስላሴ ወልድ ወፍ አጋሜን እንደሚጋጠም እና ኮሶበር ላይ በተደረገው ጦርነት ማሮ ኦፍ ደንቢያ እንደተገደለ ያዙ ማለት እንግዲህ ዘፐረዶፍ ዘመነ መሳፍንት ከ1769 እስከ 1855 ድረስ አን ኢንድባይ ካሳ ሀይሉ ኦፍ ቋራ መጨረሻውን ፍጻሜ ያገኘ ካሳ ሀይሉ ወይም አጼ ቴዎሮስ የምንለው ማለት ነው እኛ በእሱ ፍጻሜውን አገኘ ማለት ነው ዘሲሬስ ፓትሮፍ ላስትዱ ጦርነቱ ያበቃው ከ1840 እስከ ድረስ ከፍተኛ የሆነ ጦርነት አድርጎ እንደጨረሰው ይነገራ ማለ ከሳ ኃይሉ ሽፍታ ነበር ከሽፍትነት ተነስቶ ብዙ ድሎችን አድርጎ በጣም ጀግና እንደነበር የሚነገርለት ካሳ ሀይሉ በመጨረሻ መቅደላ ላይ እስከተገድ ራሱን እስካጠፋበት ድረስ ከእንግሊዞች ጋር በተደረገጥ ድረስ ኢትዮጵያን አንድ አርጎ የመራ ታላቅ መሪ ነው በቀጣይ ቻፕተር እሱም በደንብ እናብራራለን ከእናንተ የሚጠበቀው ሳብስክራይና ላይክ እያደረጋችሁ እኔ ማበረታታ ብቻ ነው እንግዲህ ሜጀር ፊውቸር ኦፍ ዘመነ መሳፍንት የምንላቸው በዘመነ መሳፍንት ላይ ያሉ ሲሉ ዋና ዋና ፊውቸሮች የታዩ ነገሮች ምንድናቸው ስንል አንደኛው አብሰንስ ኦፍ ሴንትራል ገቨርንመንት ነው ሴንትራል የሆነ አንድ መሪ የላቸውም ይህን ነው አጼ ቴዎድሮስ ወይም ካሳ ሀይሉ ካሳ ምርጫ ለማድረግ የሞከሩት ማለት ነው እና አብሰንስ ኤፌክቲቭ ሴንትራል ገቨርንመንት ማለት የመካከላዊ አንድ መሪ የላቸውም ሁሉም በየቦታው ራሱ እንደመሪ ነበር የሚያየው ዘግሮንግ ፓወር ኦፍ ኢንፍሉንስ ኦፍ ዘሪጂናል ነው እነዚህ ሪጂናል ዋርሎርዶች እድገት የኢትዮጵያን ከፋፍለው በጣም እንዳያርግ ነበር ዘግሮንግ ፓወር ንድ ኢንፍሉንስ ኦፍ ሪጂናል ዋርሎርዶች ነው ሌላ ደግሞ ዘዶሚኒኬሽን ኦፍ የጁ ሎርድስ ኦቨር አዘር ሎርድስ ኢን ዘ ኖርዘርን ኢትዮጵያ ነው በኖርዘርን ኢትዮጵያ ያሉት ላይ የጁ ሎርዶች የምንባልት ባሊ ጓንጉል የተመሰረተው በጣም ኔ በጣም ተጽዕኖ አሳድሮ ነበር ማለት ነው በዘመን መሳፍን ሌላው ሪቫይቫሪ ንድ አሞንግ ሎርድ ኪንግ ሜከር ሁሉም ኪንግ ለመሆን የሚጣጠሩበት ነበር ዘመን መሳፍንት ፊውቸሩ ገጽተው ሁሉም ንጉስ ለመሆን የሚሞክሩበት ስታብሊሽመንት ፍ ፍራግል ን ፖለቲካል ኢንተረስት የእንትናቸውን ለማሳካት ከአንዱ ከአንዱ ጋር የተባበረ አንዱ ለአንዱ ለመጣል የሚደረግ ነበር ኢትዮጵያን ኦርቶዶክስ ቸርች ደግሞ በዛ ኢትዮጵያ ትራዲሽናል ሩል ባህላዊ ሀላፊነቷን ኢትዮጵያ ኦርቶዶክስ ተዋህዶ ቸርች የምታወቀው በማስታረቅ ነው እንደ ማንኛውም የሃይማኖት ጥሩ ነገር በመስበክ ነው በዛን ሰዓት ግን አልቻለችም ነበረ ዩኒፋይ ለማድረግ ስቴት ዱቱ ዶክተሪናል ማለት ብዙ ተቃውሞም ስለነበረ የዶክተሪናል ዲስፒቱም ስለነበረ በሃይማኖቱም ጉዳይ በምንም ጉዳይ እና አልተቻለም ነበረ ማለት ኢትዮጵያ አንድ እንዲሆኑ ኢትዮጵያ ኦርቶዶክስ እስከዛሬ ሲያደርገው የነበረውን አስተዋጽኦ ማድረግ እንዳልቻለ ይነገራል ሪቫይቫሎ ፎሬን ኮንታክት ክሎዝዶር ፖሊሲ ነው ሪቫይቫል ኦፍ እንደገና ነፍስ የዘራ የክሎዝ ዶር ፖሊሲ ዘመነ መሳፍንት ላይ እንዲመጣ ምክንያቱም ኢትዮጵያ ተከፋፍላ ነበር ተበታትና ነበር በፋሲለ ደስታል ነበር የተዘጋጁ እንደነገርኳችሁ በባለፈው ቪዲዮ ላይ ቅድም በለቀቁ ላይ ሰብለ ሱሲን ይወሳ አዲስ ሃይማኖት እንዳስገባ ያንን ያስገባው ሃይማኖት ኢትዮጵያ ውስጥ ብዙ ሰው እንዳስገደለ ከዛ የእሱ ልጅ ደግሞ ፋሲለደስ ክሎዝዶር ፖሊስ ተከተለ ሌሎች ሃይማኖቶች እንደገቡ ከዛ ክሎስዶር ፖሊሲ እንዳበቃለት ዘመነ መሳፍ ንተላይ ክሎዝዶር ፖሊስ አበቃለት በተጨማሪም ደግሞ እነዚህ ፊቸሮች ሆነ ዴቨሎፕመንት ኦፍ ኢንተርምሶፍ በሊትሬቸር ኢናዲሽን ደግሞ ዜርዌር ዴቨሎፕመንት በሊትሬቸር አርት እና ኢቲሲ ላይ በዚህ ፔሪ ደግሞ ምንድን ነው ከዚህ ፊቸሮች እነዚህ ይሄ አሁን ያየናቸው ነገሮች ዋነኝነት እነዚህ ስድስቱ እንደ ዘመነ መሳፍንት ጉዳቶች ተብለው የሚታዩ ሲሆኑ በተጨማሪ ግን በሊትሬቸር በጽሁፍ ላይ አርትና አርክቴክቸር የመሳሰሉት ላይ በጣም እድገት የታየበት ነበር ዴቨሎፕመንት ይህን ነው የሚለው ዘመነ መሳፍንት ማለት ነው እንግዲህ ስለ መሳፍንት ስለ ኢትዮጵያ ታሪክ ማንበብ ከፈለጋችሁ ጊዜ ወስዳችሁ እንድታነቡ ቴሌግራም ቻናሌ ላይ አቴፕላስ ኢትዮጵያ ላይ ፒዲፍ አስቀምጥላችኋለሁ እዛ ማየት ትችላላችሁ ማለት ነው በተረፈ ደግሞ ሀሳብ አስተያየት ካላችሁ ማስቀመጥ ትችላላችሁ ኮሜንት ላይ ቪዲዮ ላይክ ማድረግ እንዳትረሱ ቀጣይ ቪዲዮ ደግሞ በቻፕተር ሲክስ እንገናኛለን ይሄን የምትፈልጉ ቴሌግራም ቻናል ላይ እዛ ማግኘት ትችላላችሁ ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ እንዲሆንላችሁ እየተመኘው ፋይናል ፈተና እየተዘጋጃችሁ እንደሆነ ተስፋ በቀጣይ ደግሞ ሚዲ ግዛሞችና ፋይናል ግዛሞችን ለመስራት እንሞክራለን ቀጣይ እስከምንገናኝ